የባሪያው ታሪክና ምስክርነት ትንቢተ ኢሳይያስ ምዕራፍ 43 ቁጥር 2 በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ። ደራሲና ተራኪ ጌቱ ብርሃኑ። አሰብ። ዘመኑ 1983 ወሩ ግንቦት ነበር። በመላው ዓለም ያለው የፖለቲካና የጦርነት ድባብ ያስፈራል። በኢትዮጵያም ታላቅ ለውጥ ሊመጣ አኮብኩዋል። አዲስ አበባና አስመራ በአዲሱ መንግስት ወታደራዊ ኃይል ቁጥጥር ስር ወድቋል። በምስራቅ ኢትዮጵያ ኦነግ የተባለው ታጣቂ ቡድን በጋራ ሙለታና በአካባቢው ያለውን ህዝብ አሮጊት ሴትና ህፃን ሳይል ጨፍጭፎ ወደ ገደል ወርውሯል። በዛም ምክንያት በምስራቅ ያለው ህዝብ ተሸብሯል፣ ተጨንቋል። የአሰብ ወደብ በጦርነት ማዕበል መናወጥ ከጀመረ ሰነባብቷል። የሻቢያና የህወሓት የጀልባና የምድር ተዋጊዎች የአሰብን ዙሪያና ቀይ ባህርን ዙሪያውን ወረዋል። የደርግን ሰራዊት ድል ለማድረግ ቆርጠው ከተነሱ ብዙ ዓመታት አስቆጥረው ነበር። ላለፉት ረጅም ዓመታት በሁለቱም ወገን ብዙ ደም ፈሷል። አሁን ግን የጠላት ተዋጊዎች የቀራቸው ወደቡን መቆጣጠር ብቻ ሆኗል። ተቃርበዋል። በተለይም እንደ ዛሬና እንደ ነገ ጦርነቱ አሰብ ላይ እጅግ የከፋ እንደሚሆን በሁሉም ዘንድ እየተጠበቀ ይገኛል። ስለዚህም በቀይ ባህር ዳር የሚገኘው የአሰብ ህዝብ ክፉኛ አዝኗል፣ ተረብሿል። ከፊሉ ግን ተደስቷል። በአጠቃላይ በኤርትራና በኢትዮጵያ የሚገኘው አብዛኛው ህዝብ የመጪው ዘመን እጣ ፈንታ ምን እንደሚሆን ባለማወቁ በድንጋጤ ድባብ ውስጥ ወድቆ በከባዱ ተደብሯል። ደርግንና ተቃዋሚ የነበሩትን የሻቢያና የወያኔን መንግስት ለመሸንገል እንዲሁም በኢትዮጵያ ህዝብና ምድር መጪ እድል ላይ ለመወሰን የአሜሪካ ባለስልጣኖች ጣልቃ ከገቡ ሰነባብተዋል። አንድ ጥይትና አንድ ሰው እስኪቀር ድረስ እንዋጋለን፣ ተፈጥሮንም በቁጥጥራችን ስር እናደርጋለን ብሎ ፎክር የነበረውም የደርግ መንግስት መሪ ድንገት የራሱን ባለስልጣንና ጓደኞች በሚሊዮን የሚቆጠረውን ሰራዊት ብዙ ታንክና መድፍ ተዋጊ አውሮፕላንና መርከቦችን ትቶ ተፈጥሮን ሳይሆን የራሱን እድል መቆጣጠር አቅቶት ተስኖት ወደ ዚምባብዌ ሸሽቷል። በዛው ሰሞን የዚህን የታላቁን ኢትዮጵያን የባህር ማጣት ታሪክ የሚያደበዝዝ ዓለም አቀፍ ጦርነት ሊካሄድ ለገልፉ ጦርነት የምዕራቡ ዓለም ጦረኛ ሁሉ ዝግጅት ላይ ነው ወይንም ጦርነት ላይ ነበር? የአሜሪካው ፕሬዝዳንት ደብሊው ጆርጅ ቡሽ በኢራቁ ሳዳም ሁሴን ላይ ይፋ ጦርነት አውጀዋል። ይኸውም ጦርነት የኢትዮጵያውያኑን ከራሱ አገር የባህር ወደብ ማጣት ይልቅ በሌላው አገር የጦርነት እንካስላንቲያ ማዕበል ውስጥ አስገብቶት በሐሳብ እንዲከፈል አድርጎታል። ብዙዎቹ የአረብ አገር መሪዎች የሃይማኖትና የታሪክ ተቀናቃኝ የሆነውን አገር ባህር ማጣት በደስታ እየተጠባበቁት ይገኛሉ። በሌላ በኩል ደግሞ ከብዙ ዓመት በኋላ ይታወቀኝ እንጂ ለብዙ ዘመናት የኦሪት እምነትን ሲከተሉ የነበሩት የጎንደር ፈላሻዎችን የእስራኤል አየር ኃይል አዲስ አበባ ኤርፖርትን ተቆጣጥሮ ኦፕሬሽን ሰለሞን በሚለው ስም ወደ እስራኤል ያጓጓዘበት ዓለምን ያስደነቀ ታሪካዊ ወቅትም ነበር።
ይህ ሁሉ ባለበት ሁኔታ እንደ ትላንትና ሬር አድሚራል የኋለሸት ግርማ የተባሉት የኢትዮጵያ ባህር ኃይል ዋና አዛዥ ከአዲስ አበባ ወደ አሰብ በመምጣት ባህር ኃይሉ ባህሩን ለቆ ወደ ጎረቤት ሀገር እንዲያፈገፍግ እቅዳቸውን ሰራዊቱን ሰብስበው በይፋ ተናገሩ። እኔም በዛ ለሊት ጀልባዬ ላይ ተኝቼ በወደብ ውስጥ ከሰማይ ድንጋይ ሲዘንብ በህልም ያየሁ። በትዕዛዙ መሰረት በነገታው ባህር ኃይሉ ወደ ሌላ ሀገር ለማፈግፈግ ተዘጋጀ። እኔ የነበርኩበት 204 ስኮርፒዮን የምትባለው የአሜሪካን ስሪት የሆነችው ቀኝ ጀልባ ያረጀች ብትሆንም ፈጣንና ጠንካራ ነበረች። በላይዋ ላይ 3 የመርከብ መሪዎች ተመድበናል። ወደ 16 ገደማ የሚሆኑ የበታች ሹማምንቶች ደግሞ አሉባት። እኔ በጀልባዋ ላይ የሥራ ምድቤ ዴክ ኦፊሰር ሲሆን ከተመደኩ ገና 3 ወሬ ነበር። ይሁንና እሰራ የነበረው ከማርጌ ወርጄ ሲሆን ደሞዜም ባህር ኃይል ውስጥ ከነበሩት ሁሉ እንዲያንስ ተደርጓል። እንደገባኝ በወቅቱ ከእስር ቤት ወጥቼ በዛ ጀልባ ላይ መመደቤ የሞት ጣዕም ፈጣንና ተግባራዊ የሚያደርገው ነበር ማለት ይቀላል። በየቀኑ የምንውለው በኃይለኛ የጦርነት ቀጠና ውስጥ ነበር። ከዛ በላይ ግን በጀልባዬ ላይ የነበሩት አብዛኛው ሲማኖች አመፀኛ የሚባሉ ነበሩ። እነርሱንም ለአዲስ አለቃ በስርዓቱ ማስተዳደር ቀላል ፈተና አልነበረው። በወቅቱ ለዋናው አድሚራል በእኔ ላይ የተተነበየው የፍርድ ውሳኔ እንዲስተካከልልኝ የላኩት የይግባኝ ደብዳቤ መልስ ገና አልመጣልኝም። ከማዕረጌ ወርጄ ለቀጣዩ 5 ዓመት ባህር ላይ በሲኒየር ሚድሽፕማን የካዴት ደሞዝ እንዳገለግል የተወሰነ ውሳኔ ለእኔ እጅግ አሳሳቢና አስጨናቂ ነበር። ታዲያ በዛ ውሳኔ ባጣው ኑሮዬ የጦርነት ስጋት ተጨምሮበት አመፀኛ በሞላበት ጀልባ ላይ በአሰብ የጋለ አየር ውስጥ ሞቅና ደመቅ ባለው የአሰብ ከተማ ውስጥ የኔና የቪኖ ወዳጅነት ተጠናከረ። ደግነቱ የአሰብ ህዝብ በጣም ተግባቢና ሰላማዊ በመሆኑ መጠጥ ቢያሸንፈኝም እንኳን አደጋ አልነበረውም። አደጋው ምናልባት በአዛዥነት የሚገባኝን ክብር የሚያሳጣው ውርደት ሊያስከትል የሚችለው ውግዘት በሆነ ነበር። በእርግጥ ለዛ የሚያደርስ ነገር ባይፈጠርም፣ ነገር ግን ሞቅታው በራሱ ካለሁበት የጭንቀት ህይወት ይሰጠኝ የነበረው የእረፍት መዝናናት የአዘብ ትዝታዬ ሆኖ ቀርቷል። በእርግጥ አንዳንዴ በአጋጣሚ ከበታቾቼም ጋር መገናኘቴ ይበልጥ መግባባትን ፈጠረልኝ እንጂ እንደሚናገረው እንደሚባለው አላናናቀኝም። በመሆኑም ባገኘሁት ጥቂት የእረፍት ወቅት ያለብኝን የሐሳብ ሸክም በወይን ጠጅና በጅን እያቃለልኩ መክረም ንዴቱን ማብረጃ ሆኖ ሰነበተ። ይህ ሲሆን በወቅቱ ዋናው አዛዤ እረፍት ላይ ስለነበርና ምክትሉም ተግባቢ በመሆኑ ብዙም በስራ ላይ የሚጫነኝ ባለመኖሩ ለኔ ጀልባዋ እንደሰጋሁት ሲኦል አልነበረችም። ዋናው የጀልባዬ አዛዥ ሌፍተናንት ተሾመ የተባለው መኮንን ከራሽያ ተመርቆ ስራ ላይ የቆየ ወግ አጥባቂ ኮሚኒስት ነበር። ከረፍት ተመልሶ ሲመጣ በኋላ ላይ ሰረዳው እዛ ጀልባ ላይ የመደቡኝ ያለ ምክንያት አለመሆኑን ገመትኩ። የመንግስትን ስርዓት የምቃወም መኮንን ሳይሆን እንደ ሀገር ከዳተኛ እቆጠር ስለነበር በጀልባዋ ላይ አቃጣሪ ተመድቦብኝ በሱ ቁጥጥር ስር ይከታተሉኝ እንደነበር ተሰማኝ። ይህ ሲሆን አንድ ቀን ከመንግስት አስተዳደር ስርዓት ጥላቻ የተነሳ እንደ ሌሎቹ መርከበኞች ሁሉ ጀልባዋን አስገድጄ ወደ ጎረቤት ሀገር ጠፋለሁ የሚለው
የውስጥ ቅዴ እንዳለ ነበር ይጦርነት የተባባሰው።